مز ولو يسمانو يوداب يا عالم مز ولو بعند دمت تبلو يسمانو عند ملك تاستل ألف بتبان من تلال يسوس عداينو مارنا አሁንም ቢሆን እዚጋ ምን ተከዘበው ስለ ክርስቶስ ስለወራ አይደለም ነገር ግን ስለ ክርስቶስ ከማን ጋር ነው የሚያወራው ነው ጥያቄው ይሁዳብን ሁላችሁም ታቆታላችሁ ያስባለው ይሁዳ ማለት ጥግ ድረስ የሚሳደብ በጣም ባለጌ ሰው እንደሆነ ታቆታላችሁ በደንባር የሚሳደብ ይሁዳ ብልግና አናሳያችሁ እኔ ክርስቶስ ሳምራ አጋለንትናት አርሴማ ሸርሙጣናት ነው ብልግናው እዚህ ድረስ ነው ስለዚህ ከእንደዚህ አይነት ሰው ጋር ነው ስለ ክርስቶስ ማውራት መፈልገው ዛሬ በማህተሙ ስም የሚነግድ አንድ ሰው ላሳያችሁ ያየል መሰረታቸው በመጽሐፍ ቅዱስ በጣም የተለያየ መንፈስ ነው ያለባቸውና ኤርሚያስ ራሱ ወነቱን ተናገር አልሰማችሁትም እሱን ምን እንደምልደንም ተበጣጥቀን ሲል ነበር ይሄን እንዴት ነው ያልከው አላ አንዱ መጽሐፍ ቅዱስን አመናል በለን ምን ነፍሰዎች ተበጣጥቀን እንደዚህ ናቸው እግዚአብሔር አትክዱ አንክዱ ታው እሳት ውስጥ ናቸው ታለ ምን አመልካው አምላክ ያድርጋል ፈተና ባድረንም ግን ፍጣው ታንሰክ አይቶ ጨቅ እዩ ምን አለ ነው ከመጨረሻው እንዲሆን ይቅር በጣም እንወደው ሰባኪ አስውት እስቲ የኛ ነጋችን ራሱ ማን ነው ሊያቀለን የሚችለው ከአመታት በፊት መመራጭ ሆኖ በአውደ ምሕረት ላይ ሲያስተምረን የነበረው ሰባኪ እንግዲህ መጨረሻው እንዲሆን አለና ነገር ግን መጨረሻው አረ እንደዚህ ያድርግበት በጣም ያሳፍራል ቅድስት ቤተክርስቲያን ውስጥ የተነሳውን ፎቶ በመውሰድ በፕሮቴስታንት መዝሙር ማጀቢያነት ያቀናበረ ሲለቀይተናል እንግዲህ ሱራሱ እንዲህ ሲል ተናግሮ ነበር እንዳልክ ምንድነው ያልከው ዲያቆን የሚል ማረጋ አለከም ዲያቆን ነኝ ሲል ነበርና ይሄ ምግባር ደግሞ ከዲያቆን የሚጠበቅ አይደለም እነዚህ ናቸው ኮይደ የምትሰማቸው ኦርቶዶክስ ነበርኩኝ ቄስ ነበርኩ ኦርቶዶክስ ውስጥ ይላል እዛ ኦርቶዶክስ ውስጥ ሆኖ እኮ የለም እኮ ባህር ውስጥ ያለ ድንጋይ እኮ ነው አይዋ ደም ነው ባህር ውስጥ ያለ ድንጋይ ውሃ ይነካው ድንጋይ ነው ልቡ ድንጋይ ነው አይምሮ ሆና ለምን ጳጳሳት ሆነ ያፈለገው ለምን አትሆነ ሰይጣን እኮ ሊቀ መላእክት ነበር አልገባህም እንዴ አባቴ እኮ ሊቀ መላእክት ነበር እኮ ኩኩ ከኝታሽ ሁልሽንም አሳይሻለሁ እዚህ ግቢ ሲያይ ከጂቢ ሞሳድ የማይመጣ የለም ተሰብስቦ ተከቦ ነው እንዲሁ የምትታፈኑ ሱናሚ ነው የማደርገው ግቢውን ደግሞ ኦርቶዶክስ ይናፈቀች ይመስላል እስቲ ከብር አመታቱን ይሁልኝ በደንብ አድርጋችሁ ተመልከቱት ድንግሎይ ወደ እኔ ትምጪ ዘንድ እንዴት ይሆናል እመቤቴ ወደ እኔ ትምጪ ዘንድ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የተወደዳችሁ የሲፕራቲው ቤተሰቦች ሁላችሁም በእያላችሁበት እንደምን ቆያችሁ እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ ዛሬም እንግዲህ እናንተን ያዝናናሉ ያስተምራሉ ብዬ ባሰብኳችሁ ቪዲዮዎች ድጋሚ ተመልሼ መጥቻለሁ ለዛሬ ካዘጋጀሁላችሁ ቪዲዮዎች መካከል እንግዲህ አቶ በጋሻው እግዚአብሔር ይመስገነንም አቶ ለማለት በቀው የቀድሞ ሰባኪ ያሁን ደግሞ ፓስተር በአዲስ ስራ መጥቷልና በጣም እየታየ ነው የሚገኘው እንግዲህ ድሮ አሽሽ ውስጥ ድራግ ውስጥ ነበርኩኝ አሁን ግን አዲስ ሰው ሆኛለሁ እያለ ነበርና ስለ ቤተክርስቲያንም ስላለፈ ህይወቱ እንደዚህ ሲናገር ነበር ዛሬ ካዘጋጀሁላችሁ ቪዲዮ መካከል ስለ ፓስተር በጋሻው በደንብ አድርገን የምናይ ነው የሚሆንና ኦርቶዶክስ የናፈቀችሁ ትመስላለች ስራቱን በሙሉ ከኛ ነው ይዘው ይደና እቺ ቤተክርስቲያን የናፈቀችሁ ትመስላለች እሱንም አስመልክቶ ዛሬ ቪዲዮ እናያለን በሁለተኛ ደረጃ ደግሞ እንዳልክ ነገር ምን እንደሚሻል አላቅም ወይ አልቀዘቀዘ ወይ አንደኛውን አልሞቀ ስለዚህ ዛሬ መጨረሻ መልስ በመን
መምህር ዘበነ እንሰጣዋለን ካሉነ ግን የሙት በር ላይ ነው ያለውና ለወንድማችን ሁላችሁም ጸሎታችሁ ማድረጋችሁ አትርሱ ዲያቆን እንደነበረ ሲናገር ነበር ነገር ግን ስራውና ግብሩ ከዛ የተለየ ነው ለዛሬ ያዘጋጀውላችሁ ቪዲዮዎች እነዚህን ይመስላሉ በእነዚህ ቪዲዮ ላይ ጥሩ ቆይታ እናደርጋለን ሁላችሁም ቪዲዮውን ከመጀመራችሁ በፊት ላይክ አድርጉ ኮሜንት ላይም ሐሳባችሁን ማስቀመጣችሁን አትርሱ ለዛሬው ያዘጋጀውላችሁ ቪዲዮ እንለፍ كوكو كوكو تنفش تنفش كوكو دفوش دفوش مدنانيا لري مدنانيا برنيا سفر سو سرارو مدنانيا لجفاتوات من على فيتامين اجينج بتكم عندهم قلال عندهم قلال دورين كل شنو ما فايش على لوجيك بي سي اي تي جي بي مو فايد ما يمت الا سب سب وتكبوا نو ديو متتفن سوناني نو مبارغو جيبيون كوكو يلهيني من علبت تنيش اندي تدراجت شاربتو ادربون كوكو من يمسلوا أوراد وروتشي يفلا لكلش نبركو يهولا تتكرسو جيبيون سوناني نو عرفينتر انقواني متنسس عايت المرم عايت المرم يتكبب عن الشيء اوتوماتيك نو اوتوماتيك نو مددو لنتر منو موتواتان لكو زاري زبيت جيبي تاكتشان تاكتشان ኮሌሽም የሚሆነው ነገር አሳይሻለሁ የኔ ዶሮ ሞታ እዚህ ግቢ አንድ ነገር ባጣባጣ ለባር ለዘራት ነው ጅሎም በሪዎቹ 7 ብር መከፈልለው አዘፍከሻለሁ አዘፍከሻለሁ የኔ ዶሮ ሞታ አንድ ሰው ከዚህ ቤት እንከሳከሳቱ ወይስ ደናው ራዶሮ እየተነጋገርኩላት እስቲ ጣባላ አጥዳው ብሎኝ ክብረለ ጽማ እንደጠበቀሽ ያልኩት አውርስ ምን ይለኛል ለኔ እንደገደላችሁ መንጭቃችሁ ታስመሰታላችሁ ወይ ገብተራችኋት እንትያያታለን እግዚአብሔር ክንት በለሱ ፈተናውን በክርስቲያን ላይ ሲያመጣ የምንችልበትን ጉልበት ይሰጠንና እኛን በጣም ያምርታንና ሌሎች እኛን አይተው እግዚአብሔር እንዲያምኑ ያደርጋል ልብ በሉ ሲገሉ ነገስታት የሮማ ቄሳሮች ሲገሉአቸው ክርስቲያኖች ደስ ይያራቸው ይወጣሉ መከራ
የሚገኙት ያጡትን ደስታ ገዳይ ደስታ እያጣው ሟች ደስታ ሳገኘ ምን ይሆን ነው የገደሉት ምንስ ይሆን ይሆን ነገር ማን ግድ የለም ልጠመቅ እያል ሄዶ የተመቀሰው ለምን ገዳይ ያጣውን ደስታ ሟች ስላገኘ በማን ስላገኘ በእግዚአብሔር ስላገኘ እኛን ያስችለናል ጉልበት ይሰጠናል አቅም ይሰጠናል በዛ ውስጥ ሌሎችን ምን ያደርግበታል ያስተምርበታል ፈተና ውስጥ ክርስቲያን ካላለ ኖረ ሞት አይደለም እግዚአብሔርን እንወደዋለን ተወዳላችሁ እውነት ሃይማኖታችሁን ተወዳላችሁ ኦርቶዶክስ ሃይማኖት ተወዳላችሁ መምህራችን መምህር ምረታው አሰፋ ቃልዮት ያሰማልን በጣም ብዙ ነገር እንደተማራችሁበት ተስፋ አድርጋለሁ አስባችሁታል እኛ ስንጸና ምን አይነት ነፍሳት ሊድኑ እንደሚችሉ በጣም ብዙ ትምህርት ነው የሰጠንና መምህራችን እውነት ነው መጽናት በጣም ትልቅ ነገር አለው ብዬ አስባለሁ በህይወታችን ውስጥና እግዚአብሔር በእኛ ጸናቱ በጣም ብዙ የሚለውጣቸዋል ገድላትን እንኳን ስናልብ አባቶቻችንን ታሪክ በሙሉ ስናይ በጣም በጸናት የጸኑ እናትና አባቶች አሉን ስለዚህ እኛንም ከዚህ መሰረት ያካፍልን እንላለን ሁሉ እየሰማ ነው ይሁዳ የዓለም ህዝብ ሁሉ በአንድ ድምጽ ጸጥ ብሎ እየሰማ ነው አንድ መልእክት አስተላልፈ ብትባል ምን ትላለህ አንድ መልእክት ኢየሱስ አዳኝ ነው ማራናታ ይሁዳ
ለዚህ ነው ሞደባይ በኢየሱስ ጉዳይ ባላቋም ነው የምትመቸኝ ሌላ ነገር ተቀላቀላለ ግን ይሁን ግን ኢየሱስ ላይ ባላቋም ትመቸኛል ነው ኢየሱስ አብሮ ማራናት ይመጣል እንደተመለከትነው ነው እንዳልክ እንግዲህ በጣም ሚዲያ ላይ አነጋጋሪ ሆኗልና ከሃይማኖት ውጪ ሆነ ተግባራቶችን በጣም እየሰራ ነው እና እኛም በጣም እየገረመን ነበር አሁንም ቢሆን እዚህ ጋር ምን ተታዘበው ስለ ክርስቶስ ስለወራ አይደለም ነገር ግን ስለ ክርስቶስ ከማን ጋር ነው የሚያወራው ነው ጥያቄው ይሁዳን ሁላችሁም ታቆታላችሁ ያስባሉ ምን አይነት ሰው እንደሆነ ይሁዳን ማለት ስለ ቅዱሳን ስለ ቤተክርስቲያን በሙሉ በጣም ጥግ ድረስ የሚሳደብ በጣም ባለጌ ሰው እንደሆነ ታቆታላችሁ ያስባሉና ቅዱሳንን በማይገባቸው ልክ የሚገልጽ በደንብ አርጎ የሚሳደብና ለመድገም ራሱ ሲተናገራቸው በጣም ያሳፍራል የሱን ብልግና ለማሳየት ያል እስቲ ይሁዳን ብልግና አናሳያቸው እኔ ክርስቶስ ሳምራ አጋንንትናት አርሴማ ሸርሙጣናት ይው ብልግናው እዚህ ድረስ ነው ስለዚህ ከእንደዚህ ያነሳው ጋር ነው ለክርስቶስ ማውራት መፈልገው እንዳልክ የመልክ ከደረሰ ጥያቄያችን ይሄ ነውና ስለክርስቶስ ከማንም ጋር ብትወራ ግድ የለብንም ነገር ግን ስለክርስቶስ ከማን ጋር ነው የምትወራው ቅዱሳንን ከመሳደብ ቤተክርስቲያንንም በደንብ አድርጎ ከመሳደብ ሰው ጋር ነው የምትወራውና ለምን አወራ ሳይሆን ነገር ግን ከእንደዚህ ያነሳው ጋር ማውራት ሁሌም ቢሆን ቤተክርስቲያንን መልካም ነገር አይሰጣትም በያስባለውና እስቲ ወንድማችንን ለእንዳል ካንደ መልክት አለውና እሱን ሰምተን እንመለስ ዛሬ በማህተሙ ስም የሚነግድ አንድ ሰው ላሳያችሁ ያቀርብ ይው ማህተቤን አልቋቸው ይው እንግዲህ ይሄ ነው የሚያኖረኝ አይደለ ይው ማህተቤን አልተጣሉ ሁለት ቀናቶች በፊት ለማህተቤ ማች ነኝ ሲል የነበረ ሰው ዛሬ ደግሞ የለቀቀውን ቪዲዮ ላሳያችሁ ለጃምንቱ ማይለምሻን ያለው በእውነቱ በጣም ያሳፍራል ቅድስት ቤተክርስቲያን ውስጥ የተነሳውን ፎቶ በመውሰድ በፕሮቴስታንት መዝሙር ማጀቢያነት ያቀናበረ ሲለቀይተናል አተቤ ሟች ነኝ ሲል የነበረ ይህ ሰው ዛሬ ምን ነክቶት ነው እንደዚህ የሚያረጋው እጅግ በጣም ያሳፍራል ውዴት ዋዶ ልጆች ባንገቱ ማተብ ያሰረ በሙሉ የነን ሰው ልናስቆሙ ይገባል እጅግ በጣም ያሳፍራል ልቦ ነው ይስጣው እስኪ እናንተ ሳሳባችሁ ንገሩ አው ግልጽ ነው እናንተ ሳሳባችሁ ምንድነው የክርስቲያን ልጆች ሆነን ወደገፍ ያለብንና ምን አይነት ሰው መልከት እንዳለብን ማወቅ አለብን በያስባለውና የወንድማችን መልክት ከዛ አንጻር ነው እንግዲህ እንዳልክን በጣም ነው ዶ ነበር ድሮ ራሱ በቲቪ ነበር መናቀውና በጣም ደስ የሚሉ ከእንዳልክ ጋር ውይይት የሚል ፕሮግራም ነበረው በጣም እንወድለት ነበር እንግዲህ እሱ ራሱ እንዲህ ሲል ተናግሮ ነበር እንዳልክ ምንድነው ያልከው ዲያቆን የሚል ማረግ አለከ ዲያቆን ነኝ ሲል ነበርና ይሄ ምግባር ደግሞ ከዲያቆን የሚጠበቅ አይደለም ስለዚህ የመጨረሻ መልእክታችን መምህር ዘበነ ለማስኪ ሰጡ ድረስ እኛ ደግሞ ማይሆን መንገር ላይ ነው ያለውና ወደ ቤት ብትመለስ መልካም ነው በያስባለው እና ስለ ክርስቶስ ከማን ጋር እንደምንናወራ በዚሁ አያይዛችሁ እንድትገነዘቡልኝ ፈልጋለሁ ትላንትና ትላንትም ትላንት ድራግ ውስጥ ትላንት አሺሽ ውስጥ ትላንት ጫት ውስጥ ትላንት ስካር ውስጥ ዛሬ ግን ሌላ ዛሬ አሁን ነው ማንም በክርስቶስ ቢሆን አዲስ ፍጥረት ነው አሮጌው ነገር ሁሉ አልፏል እነሆ አዲስ ሆኗል ስለዚህ እግዚአብሔርና የኛ ቀን አሁን አሁን ነው አሁን ነው ስለዚህ አሁን እኛን የሚመራንና የሚያስተዳድረን የህይወት መንፈስ ህግ ይባላል ይሄ የህይወት መንፈስ ህግ ደግሞ ከኃጢአትና ከሞት የገላገለን ነው ስሙ ይባረክ እኔ ቪዲዮ ሳይው በጣም ይገርመኛልና በቃ መጨረሻው እንዲሆነ ይቅር በጣም እንወደው ሰባኪ አስቡት እስቲ የኛ ነጋችን ራሱ ማን ነው ሊያቀለን የሚችለውና በጣም ይገርማል የሰው ልጅ ብዬ አስባለሁና በአዳራሽ ውስጥ እንግዲህ ይሄን ሁሉ ነገር ሲያደርግ ነበር ደሞ ኦርቶዶክስ ይናፈቀችው ይመስላል እስቲ ከብሩ አመታቱን ይሁሊን በደንብ አርጋችሁ ተመልከቱትና ከብሩ አመታቱ ራሱ በጣም የሚያስቅ ነውና የሰማይና የምድር አይነት ልዩነት ነው ያለው እስቲ እንስማው I'm going to go to the hospital.
ከአመታትሽ በፊት መመራችን ሆኖ በአውደ ምሕረት ላይ ሲያስተምረን የነበረው ሰዋኪ እንግዲህ መጨረሻው እንዲሆኗልና ነገር ግን መጨረሻው አረ እንደዚህ ያድርግበት በጣም ያሳፍራል በጣም ያሳዝናልምና ለመምህራችን ወይም ለአሁኑ ፓስተር እስቲ እንጸልይለት በጣም ብዙዎች ይወጣሉ መጨረሻቸው ግን እኔ ሳስብ ኦርቶዶክስ ቤተክርስቲያን ይመስልኛል ምክንያቱም አሁን ልክ እንዳፍላ ልጅነት በቃ እየቦረቁ እየተዝናኑ ያሉበት ሰዓት ነው ብለን እናስብና ሁላችንም በጸሎታችን እናስባቸው አሁን ቅዱሳት መጻሕፍቶች በቤተክርስቲያን አሉና ማንንም ቢሆን ማንንም ከህብረታችን የተለየ አይሁን እያለች ቤተክርስቲያን ተጸልያለች ስለዚህ አሁንም ቢሆን ወደ ቤታችን እንድትመለሱ እንጠይቃለንና በጣም የሚገርመኝ ደግሞ ዘርፌንም ታቋታላችሁ በጣም ብዙ ፕሮቴስታንቶች አሉ ነገር ግን መሰረታቸው ሁሉ ይለያያል አንዱ ፕሮቴስታንት የሚያምነው አንዱ ጴንጤ ነው ይለያያሉ መሰረታቸው በመጽሐፍ ቅዱስ በጣም የተለያየ መንፈስ ነው ያለባቸውና ኤርሚያስ ራሱ እውነቱን ተናገር አልሰማችሁትም እሱን ምን እንደሚል ደንብ ተበጣጥቀን ሲል ነበር ኤርሚ እንዴት ነው ያልከው አንዱ መጽሐፍ ቅዱስን አምነናል በለን ምን ልሰዎች ተበጣጥቀን ያው እንደዚህ ናቸው በአንድ መሰረት እንኳን የጸኑ አይደሉምና ተበጣጥቀው ተበጣጥሰው ምን ብለዋል ለዘም እንደ ኮሶትል ነው ያለው እንደዛ ነው ያለው ስለዚህ ከአንድ መንፈስ እንኳን እንዳልሆናችሁ እየተናገራችሁ ነው ስለዚህ አሁንም ቢሆን የማንንም ጥፋት አንፈልግም እኛንም በቤቱ ያጽናን እናንተንም ደግሞ ይመልሳችሁ አሁን ጥሩ ያፍላ ሰዓት ላይ ነው ያላችሁት እግዚአብሔር ደግሞ ወደ ቤታችሁ እንዲመልሳችሁ እንጸልያለን ጸልዩላችሁ ተመለሱ ብላችሁ ኮሜንት ላይ በጻፋችሁን አድርሱ በመጨረሻ ማዘጋጀውላችሁ ቪዲዮ መምህር ዘበነ ለማ በባህር ውስጥ ስለተቀመጡ ድንጋዮች ኦርቶዶክስ ነን ሲሉ ስለነበረ ነገር ግን ምንም ስላልተዋሃዳቸው አንድ ትምህርት አዘጋጅቻለሁ መምህራችንን ሰምተን እንመለስ እንጨርሳለን እነዚህ ናቸው ኮሄደ የምትሰማቸው ኦርቶዶክስ ነበርኩኝ ቄስ ነበርኩ ኦርቶዶክስ ውስጥ ይላል እዛ ኦርቶዶክስ ውስጥ ሆኖ እኮ የለም እኮ እሱ ባህር ውስጥ ያለ ድንጋይ እኮ ነው አይዋ ደም ነው ባህር ውስጥ ያለ ድንጋይ ውሃ ይነካው ድንጋይ ነው ልቡ ድንጋይ ነው አይምሮ ፈርዖን ነው እሱ የለም የእግዚአብሔር ተአምራት እየተደረገ በኦርቶዶክስ ውስጥ ጸበሉ ብትለው ተአምራቱ ብትለው ያላቋረጠ ነው እሱ ግን አይገባውም ያቺ ኃጢአቱ ተከምራበታለች ሁለት ምኞት አለች ስለዚህ ወጥቶ ሄደ ዲያቆን ነበርኩ ይላል ቆይ የሚገርመው ግን ምንድነው ታውቃለህ ቄስ ነበርኩ ዲያቆን ሆና ለምን ጳጳስ አትሆንም እንዴ የፈለገው ለምን አትሆንም ሰይጣን እኮ ሊቀ መላእክት ነበር አልገባህም እንዴ አባትህ እኮ ሊቀ መላእክት ነበር እኮ ሊቀ መላእክት ወደቀ አንተም እውነትን ተቀማ ከዛ በኋላ ያ ቀደም ያልነው ባህሪ ይገለጻል ባለፈው ያየነው ትምህርት አይታችኋል ምን አይነት ባህሪ እንደሚኖር መከራከር መጨቃጨቅ መዋጋት በቃ የቃሉ ያም ያስደስተው በቃ እሱ ይሆናል ያጋንንት ማደረ ይሆናል ተምረው እውነትን ለማወቅ የማይችሉ ሰዎች ቪዲዮንም በመጨረሻ እንደተመለከታችሁት ነው ይሁዳ የመጀመሪያ መልእክት አንድ መልእክት ነው ያለችውና ምዕራፍ 1 ቁጥር 1 ላይ በጣም ብዙ ነገር ሊነግረን ይፈልጋል ያንንም መልእክት ካያችሁትና በጣም ብዙ ላወራችሁ የምፈልገው ነገር ነበር ምኞቴ እሱ ነው በጣም ብዙ ነገር ላወራችሁ ያል በጣም ምኞት እንዳለበት ይናገራልና ነገር ግን በቃ አንድ ቃል ልበላችሁ አለ ለቅዱሳን ፈጽሞ ስለተሰጠች ሃይማኖት እየተጋደላችሁ እንድትጠብቁ በዛች ሃይማኖት ውስጥ እንድትጸኑ አደራላችኋለሁ አለ በጣም ብዙ ሊነግረን የሚፈልገው ነገር ነበር ነገር ግን እግዚአብሔር አምላክ ምናልባት ሁላችንንም በጥዮን ከሰበሰበን በኋላ በተስፋው መንግስትም ካየን በኋላ ብዙም እንማራቸው ነገሮች ሊኖሩ ይችላሉ ይያስባሉ በዛች መንግስትም እግዚአብሔር ሰብስበንና የይሁዳ መልእክት ሁሉም ቢሆን ያስቀናኛል ያጓጓኛል ሳነቦና ነገር ግን ስለ ቅዱሳን ስለተሰጠች ሃይማኖት ሁላችሁ ተጋደሉ በዛች ሃይማኖት ላይ ጽኑ ብሏልና ቅዱስ ጴጥሮስም በመጨረሻው ታይም በጣም ብዙዎች ይመጣሉ የንፋቄንም ነገር ያሾልኩ ያገባሉ ነገር ግን እግዚአብሔር ለመላእክቶቹ እንኳን አራራላቸውም ስለዚህ እነሱንም ይቀጣቸዋል ብሎ ተናግሯል ስለዚህ ሁላችንም አንቀጣ በዚች መሰረት ላይ ጉልላታችን ክርስቶስ ነውና ህብረታችንም ቢሆኑ ቅዱሳን ናቸው ከዚህ መሰረት ባንወጣ መልካም ነው ብያስባለሁ ለዛሬ ያዘጋጀውላችሁ ቪዲዮ ይሄ ነው እንዳልኩ እንድማችንን በተመለስ መልካም ነው እንደተማራችሁበት እንደተዝናናችሁበት ተስፋ አድርጋለሁ ለዚህ ዩቲዩብ አዲስ ሆናችሁ እኔ ዘማሪያ ማኒል መኮንን እባላለሁ ቻናሉን ሰብስክራይብ በማድረግ ሁሌ መለቃቸው ቪዲዮሽ ማግኘት ይችላልላችሁ ቪዲዮውን ላይክ ማድረጋችሁን አትርሱ ኮሜንት እየጻፋችሁ አይደለም ኮሜንት ማድረጋችሁን አትርሱ እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ ቸርንቁ ወደኔ ተመጪ ዘን እንዴት ይሆናል ደካማ ነኝ እኔ ምግባሪ ጎለኛል
ደካማ ነኝ እኔ ምግባሪ ጎልኛል።